የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከኤንቢሲ ኢትዮጵያ ከሀረጋ የተሰኘውን ፕሮግራማችንን ነው የዛሬ እንግዳችን አዘጋጅ ተዋናይ ተስፋይ ገብርሃና ነው ተስፋይ ገብርሃና አውስትራሊያ ቲያትሮችን ለመስራት ሞክረ ነበር ምን ሰራ ምን አገኘ እዛ እንደሄድኩኝ አንዳንድ ነገሮችን ለመስራት ሞከርኩ መጀመሪያ የግል መነባነብ? ለመስራት ነው ያሰብኩት እሱንም ያን ይሄንበት ጊዜውም ጥሩ አልነበረም ሁሉም የፖለቲካ ስሜት ላይ ነው ግማሹ ተቃዋሚ ነው ግማሹ ደጋፊ ነው እና የምትሰሚው ነገር በሙሉ ልክ እንደ ሰው እዛ ስትጂ አስቸጋ የምትሰሚ ከሌላ ሀገር ምናምን የመጣሽ ሁሉ እስኪመስልሽ ድረስ ምንድነው የሆነው እዛ ከምሰማቸው አንዳንድ ነገሮች ተነስቼ ዝም ብሎ አጠር ያለ መነባነብ ጻፍኩኝ ና አዲስ ዓመት ይመጣል አዲስ ዓመት ላይ እንደዚህ እዛ ማህበረሰቡ ይሰበሰባል የሙዚቃ ዝግጅት አለ ሰራሁ ብቻ ስሜቴን ወጥቼ እዛ ስል አስደንጋጭ ነገር ነው የገጠመኝ እና ውረድ አሉኝ ጋ ለምን መቀኛ እንደዚህ ትንሽም እንግዲህ ወቀሳ ነገር ነው እንትናልኩትና እኛ እንደዛ አይደለን መውረድ ምናምን ሲሉኝ ብቻ መናገር የነበርብኝን ነጥብ ነጥቡን አልኩና መጨረሻው ላይ ብዬ ወረድኩኝ ምን ነበር አው ያው እንዴት ነው ችግር አለ ችግር ይኖራል እዛ ጋ እንደ ቀደምት ማህበር ወደ ሰላሳ አመት በላይ ነው ማህበሩ የኢትዮጵያ ማህበረሰብ የተቋቋመውና ነው እንደ ሌሎቹ አገሮች ዜጎች የራሳችን የሆነ ላይብራሪ የሌለን የራሳችን የሆነ አዳራሽ የሌለን መንግስት የሚሰጠውን ጥቅም ማናገኘው ሁለተኛ ስለ ጦርነት ብቻ ነው የምናወራው እና ለልጆቻችን ምንድን ነው የምናስተላልፈው ምንድን ነው የምናደርገው ወደፊት ልጆቹ ሲሆኑ እና የእኛ እዚህ ጋ እርስ በርስ መጣላት አሁን እዚህ ጋር ሌላ ሀገር ያለ ነው ተስማምተን አንዶነን ሀገራችንን ማሳደግ የሚል ስሜት የነበረው ነው እና እንግዲህ እንደ ስብከትም እንደ እንትንም ይቁጠሩት አንተ መተኛን ምትነግረን የሚል ነገር ትንሽ ያስቀየማቸው እኔ ለማስደነገጠኝ ሬዲዮ ላይ አንድ ሁለት ጽሁፍ አቅርቤ ነበረ የኢትዮጵያ ኮሚኒቲ ሬዲዮ አለ አለ የሚባላል አማርኛ ፕሮግራም እና እዛ ላይ እንትን ያልኩት ጥሩ አልነበረም ስሜቱ በኋላ ላይ ቆም ብዬ ጊዜ እየገፋ ሁለት አመት ሶስት አመት ሲሆን እነዚ ያወቀስኳቸው ሰዎች ልክ ነበሩ ማለት ነው ሁሉም በምን አገባይ ምን አገባይ ምን ሸሽቶ ነው ያለው የተማሩት ትልቅ ቦታ ያሉ ሰዎች አሉ እና እንዴት ይህን መለወጥ አይችሉም እንዴት አንድ መሆን አቃተን የሚል ነበር ጥያቄው ግን እዛ ጋር እኔ ስቆይ አ ለካ እነዚህ ሰዎች ልክ ናቸው የራሳቸውን ኑሮ የሚኖሩት ልክ ናቸው ምክንያቱም ማንም አይሰማሽም ስትናገሪ ከዛ በኋላ ድራማ ጻፍኩኝ ቀለማልባዎቹ የሚል ድራ መጽሀፍ ቢግ ዌስት የሚባል አለ ፌስቲቫል ይዘጋጃሉ ለትያትር የሙዚቃ የስዕል እና በዚህ አጋጣሚ የሶስና ጋ የምትባል ልጃለች የሰርከስ ኢትዮጵያ ልጅ እሷ አገናኘችኝ ከድርጅቱ ጋር እና ብዙ ረዳችኝ መሀመድ ኖራ የሚባል አለ በዚህ አጋጣሚ እሱንም አመሰግናለው ስፖንሰር አገኘው ድጋፍ እና እንደዚህ ለማህበረሰብ ተኮር የሆነ ድራማ ቢሰራ እሱ ኢትዮጵያ ውስጥ በጣም ታዋቂ ነው መስራት ይችላል ብለው እነሱ እንትን አሉ ጻፍኩ ተሰራ ማለት ነው ግን ምንት የሚለው አራት ወር ተለማምደን የሰራ ነው ሶስት ቀን ነው በዛ ላይ ትልቁ ተመልካች የመጣው ዘጠና ሶስተኛው ቀን ዘጠና ሰው ነው የመጣው ምን ያህል ሰው አለ አውስትራሊያ ኢትዮጵያዊ አረ ከ10 ከ15000 በላይ አለኛ በራሱበታ አንተ እንደው ምድለኛ ነ ምናምን አሉ ያው ሁሌ መጀመሪያ ምናምን ማለቱን ስለማልፈልገው ነው እንጂ ልክ ስንሰራ ለሰዎቹ ድጋፍ ላደረገልን ቢሮ እንትኑ ተሰጥቷቸዋል ታሪኩ በእንግሊዘኛ ተደግሞ መተው ግን ፈለጉ አጥቲንኩ ለዚህ ይሄ ማህመድ ኖራ የሚልሽ ልጅ የፊልም ባለሙያ ነው እሱ ልክ እንደ ካፕሽን እንደዚህ እንደሚ እኛ እዚህ ጋር ቲያትሮን እንሰራለን ዲያሎጉ ላይ ላይ ይነበባል እና በጣም ገረማቸው ያሉ የእኛን አክቲንግ ያሉ ወደውት በኋላም ሁለተኛም ቲያትር እንደዛው እሱንም ደግሞ ምንድን ነው እዛ ጋር ይሄ አሁን ቀለም አልባዎቹ የሶስት ቤተሰብ ታሪክ ነው የት ጋነንኛ በጣም ጥብቅ ያሉ ቤተሰቦች አሉ በእምነታቸውም በስርአቱ ምናምን አንደኛው ደግሞ በጣም ዲሞክራት ቤተሰብ አለ ባልና ሚስት በሃይማኖትም አይገናኙም በፖለቲካም አቋም አይገናኙም ግን አንድ ላይ ይኖራሉ በንግግር የሚያምኑ ናቸው አንደኛው ቤተሰብ ደግሞ የጠፋ ነው በቃ ልጆች ሌላ ቦታ ባል ሌላ ቦታ ሚስ ሌላ ቦታ ለዚህ የቱ ጋነንኛ የሚል ራሳችን እንድና መጀመሪያ ልክ ፎረም ቲያትር ነበረ ለማድረግ የፈለኩት በውይይት እንዲሆን ሰዎች አላገኘሁም ሀሳቡንም ስነግራቸው ልጆቹ ዲያሎግ ቢኖረው የሚል ነገር እንተ ሲሉ ወደዛ ገባንና ጥሩ ነበር ሀሳቡ እሱም ተቃውሞ አመጣ ስራ ትተቻለ አሁንም ከአገር ቤት አመለካከት አልወጣህም እዚህ የሰው ስራ አይናቅም ምን እኔ ያልኩት ምንድን ነው ልጆቻችንን ማስተማር እስከቻለን ድረስ ማስተማር አለብን ለምንድን ነው የሹፌር ልጅ ሹፌር የሚሆነው የጽዳት ልጅ ጽዳት የሚሆነው የጥበቃ ልጅ ለምን ጥበቃ ይሆናል መማር አለባቸው ልጆቻችን እኛንትን እስካለን ድረስ እና ልጆቻችንን እናስተምር ነው እዛ ላይ እንግዲህ የአገላለጽም ችግር ሊሆን ይችላል ወይ ስሜታዊ ሞኝ ሆናል ወይ የተረዱበት መንገድ አደለም ጥሩ አልነበረም በኋላ ላይ ቲያትሩን ያዩ ሰዎች ይህንን ቀለም አልባዎችን ያዩ ሰዎች በወጣቱ ዙሪያስ ለምን እንትናትልም እንደዚህ አሉ እነሱ ከሰጡኝ ደግሞ ሀሳብ ላይ በመነሳት በወጣቱ ዙሪያ ምንድን ነው ያለው ችግር የሚል መፍትሄ የሚል ደግሞ ሌላ አንድንትን ሰራው ያው ባለቤቴም ተዋና የነበረች ልጆቼ ድምፅም መብራትም ፖስተሩንም ሚሰሩት እነሱ ናቸው ቴክኒካል ቆጆ ነበር አሁን ላይ ይቆጨኛል ያን ጊዜ መሐመድ ኖራ የሚልሽ ልጅ ይቀረጽ አለኝ በቪዲዮ ይቀረጽ ሲለኝ አይሆንም አልኩት ለምን አማተሮኝ እንኳን የዛ አይነት አክቲንግ አልሰራሁ ስለዚህ ይሄንን ነገር ነገ አንድ ጓደኛዬ ቢያገኘው ተስፋዬ ምን ሆኗል አብዷል ነው የሚሉት እንደዛ አይነት በጣም በቃ አሁን እዚህ ጋር የነበረውና እና እዛ ስቴጂ ልጆቹ ጥነት ሲጠፋቸው ዘልየገባለው እየገባለው ያለ ቦታ አክት አረጋለው ኦዲንሱን ለመያዝ ማለት ነው የመጣውንም ሀያውንም ሰላሳውንም ኦዲንስ እና ከህጉ ውጪ ነው ዝም ብለሽ ስታዩ እኔም ስለተራብኩ ነው እንጂ እንደዛ ያለ ነገር የሰራሁት ሀሳቡ ገዢ ቢሆንም የምሰራው ነገር ግን ልክ እንዳልነበር ለራሴ ይሰማኛል ስለዚህ ይሄ ድንገት በስህተት አንድ ሰው ጋር ቢገኝ ተስፋ የምንሆኑ ነው ግን ቢሉኝ ይሻል ነበር ዛሬ ተቀርጾ ተቀምጦ ዛሬ ቢታይ ኖሮ እኔም እዚህ ሀገሬ ተመልሼ መስራት እድሉን ሳገኝ ይሄው ምንኝ ነው እል ነበር ይሄ በጣም ፈታኝ ነበር እዛ እዛ ደግሞ የግጥም ምሽት ማዘጋጀት ጀመርን እዛ ላይም እንደዚሁ መረር መረር ያሉ ነገሮች ነበር ማቀርበው ና የሚመጣው ሰው ብዙም አይመቸውም ወጥተውም የሚያወሩት ነገር እና አንዳንዶቹ በጣም ያደንቃሉ አንዳንድ ደግሞ የሚያስቅሽ ነገር አለ ሰው ለማግኘት ያው ሬስቶራንት ነው የኛ ምንሰራው እንደዚህ ሰዎችም እንደላ ካገኘው እሁድ የግጥም ምሽት አለ ነገራቸው ለጓደኞች እኔ እንኳን ስራ ነኝ አልችልም ብገባ ሀያ ብር ነው አደል ልስጠ ሀያ ብር ያለኝ ሰው አለ ከዛ በኋላ ምን ብለሽ ያለሽ እንደዛ ስፖንሰር እንዲያረጉ የደን ያዳራሽ ኪራ ያለ አሁን እንደዚህ እሱ እሱሱን እንዲያግዙ ባህሉም እንዲለመድ ስፖንሰር አርጎን እንደዚህ ነው አኔ ምን ያደርግልኛ ማስታወቂያ አንተ ስለሆንኩ በቃ አንድ አምሳ ብር ዝም ብዬ ሰጣለሁ ያስቃል እንጂ አንድ ጊዜ በጣም አዝነህ አስታውሳለው ሬስቶራንት ትሰራላችሁ እንደዚህ ድራማ ታቀርባላችሁ እና እስኪ ንገረኝ አንድ አጋጣሚ ነበረ ኢትዮጵያ መሰለ ያለህን እዛ ሰላም ምናምን ሰላም የት ነው ሬስቶራንት ውስጥ እ ሴት ና መታ ዘፈን ነው እየተሰራ ብጽዬ እየዘፈነች ሰላም ስትለኝ እንደ ኖርማል ደንበኛ ሰላም ምን ስለ ምናምን የምታወራው ስለ ሰው ምናምን ሰምቻለሁ ነ ምናምን የኢትዮጵያ እንዳይመስለሽ ውይ ይሄውና መጣ በእናት ፎቶ አብረን እንነሳ አድናቂ ነ ማንም አይለም በ እንደ ማንኛውም ሰውነ እንደ ማንኛውም ሰው ተቀብለ ትኖራለ ምናምን አለች ምን ላለው ምንም የተናገርኩት የተናገርኳት ነገር የለም ያው እንዲህ ብሏል ምናምን እና ቀንደ ማንኛውም ሰው ትኖራሉ ይሄው ና ምናምን የኛንት እዚ ምናምን አንልህም እ ደግነቱኛ አገራችንም እናውቀዋለን ይ እንዲህ አይነት አነጋገር ትዚህ ላህል ውበትን ፍለጋ እንድስንሰራ አንድ ጊዜ ምሳሌም በላ የትሄድን ኦሎምፒያ አካባቢ እንዳለ የውበትን ፍለጋ ክሩ ብቻ እስኪ እሱን ነገር አስታውስእሱም ስቀል አንቺ ብታወሪ ነበር እሱ ደስ የሚል በልተን ጨርሰን እኮ ነው አንቺና ሙሉ አለም እጅ ልታጠቡ ሄዳችሁ ከዛ ያሉ እንሷ እንዴት ታረጋው አረባከ አደልችም እንዴ ያው ሙሉ አለም ታጠቡ አረ እነሱ እዚህ አይመጡ አሁን አሉ እንግዲህ ቤቱ ትልቅ ሆኖ ነው እዛ እንደዚህ ምናምን ዞር ብለን መጣችሁ ቡና በሚፈላ በጋ ምናምን ዞር አላልኩም እሷ ነው ያው ያው ነው ጌትነት ነው ዲገርማ ለዚህ ይመጣሉ እንዴ አልፎ አልፎ ወር ሞስ ሲደርስ አጋጭተን እንመጣለን አልናች እና የለመድ ነው ነው ብርቃችን አደለየሚወድህ ሰው አፕት የሚያደረግህ ሰው እንዳለ ሁሉ እዚህ ላይ አንደኛዋን ሴትዮ በጣም አስታውሳት አለው መቼም አልነግራትም አታቀኝም ዘመድናትእዚ ትምጣላችሁእዚህ ትምጣለችው ምናምን ዘመዳችን አንዳንዱ የት አገኘዋለሁ ስቶ እጂ ማለት ነው ትዚህ ደራርቱ አሸንፈው የመጡ ጊዜ ሲኒ ኦሎምፒክ ነው ን ብሔራዊ ቲያትር ጋብዘናቸው ነበረ ቴዲ ከሆኑ ስፖርት ኮሚሽን ከሆኑ ሰዎች ጋር ተነጋግረው ብሔራዊ ቲያትር እንዲመጡ ሀይሌ ና ደራርቱ በቃ ገና ጊቢ ሲገቡ እኛ ትሬት እየጨፈርን ምናምንን ከነሱ ጎን ለመቆም በቃ በዛ ሲሄዱ ረንነሰ ፎቶ ንነሳ በእናታችሁ እና ልክ ሌላውም ሰው እኛን ሲያይ የዛን አይነት ስሜት ነው ስትወጂ ስታደንቂ እንደዛ ነው ያንዳንዱ እንግዲህ አገላለጹም ያስቸግራል እኔም ትንሽ በባህሪ ደግሞ አስቸጋሪ ነበርኩኝ እንትን ምን ያደለው ትንሽ እንዲ ቁምጨጭም ምለው ነገር አለና እርጉማዋር ስሰራ እዛ ላይ ያለው ገጽ ባህሪ በጣም ጠብራራ ነው እና እንደ ባህሪ ወደ እኔ መንገድ ላይም ሲሄድ እንደሱ መንጠር ነው እንደዚህ ምናም ማለት እና አንድ ሰሞን በጣም እዛ ውስጥ ገብቼ ነበር እና እዚህ ዘላለም የሚባላ ብሔራዊ ፊት ለፊት እዛ ነው እንግዲህ ድራፍት ለመጠጣት ስንገባ አንዱ በጣም ሰላም ይለኛል ሁሌ ሰላም ሲለኝ ሰላም እያልኩ ነው የሚሄደው አጠራርኪ ሊያወራኝ ይፈልጋል ሊያጫወተኝ ይፈልጋል ምናምን ሰላም ምናምን እኔ ሰወራ እነሱ ሲስቁ ምናምን ያዳምጣል ምናምን ጓደኛ ማድረግ በጣም ፈለገ እኔ ደግሞ ከዛ አንድ ቀን ስገባ ቆሟል ሰላም ሲለኝ ያልኩት ነገ ኮ ቲቪ ላይ ያይሃለ አንድ ችግር ደርሶ እዛ ስትቀርብን እኔ ምን አለኝ ሀብቴ ኮ የኢትዮጵያ ህዝብ ነው ስትል አሁን እዚህ ትንቀባረራለ ሳ ኮራቢ ነው እኔ ደግሞ በቃ ሰላም ሁሉንም ይጃ አልጨብጥም ሰላም እ ነገቲቪ ላይ ያለ ምን ያብታል ሀብቲ ኢትዮጵያ ህዝብ ነው ትላለ ዛሬ አስር አመት በታላቅ ሹመት አማሪካ ልኮይ ነበረ መንግስት ኮምበር ተንደር ተንደርድሮ መጣ የሆቴሉ ጌታ አማረው ቋመጠ ከጀለው ሊማታ አብዷል ሰክሯል እንዴ ምንድን መሆኑ ነው በልንካይም በዱላ ግንባር ህላቡን ነው ብዬ ስነጋገር ሰምቶ በአማርኛ አሳላፊ ሆነ አስታራቂ ዳኛ ለጥብሎ እጅ ነሳና እንደ ሀገራችን ህግ አክብሮ ጠየቀኝ ምን እንደምፈልግ እኔም ጎራ ያልኩት የሚጠጣ ነገር ለመሻት መሆኑን ነግሬው ኦምበር አንድ ነገር ብቻ አንድ ነገር በጣም የግል ስለሆነ ማለት ነው ከባለቤት ከብጻት ጋር የተገናኘህበት አጋጣሚ ወይም የተገናኛችሁ ጊዜ በወቅቱ በጣም መነጋገሪያ ነበር እንዴት ነው ከምጻት ጋር የተገናኛችሁት ይህን እሷን ነበር አሪፍ ግን የለችም ማዛሪ አራትማትም ብዙ እንግዲህ ተናግር ያለው መጽሄት ላይም የተለያዩ ሚዲያዎች ላይ ተናግር ያለው እንደ አጋጣሚ ነው የተገናኘ ነው ያን ጊዜ በጣም ትልቅ ሰማያ ያላትናት እኔ ደግሞ ብሔራዊ ቲያትር ጀማሪ ነኝ ገና እና ነፃ ወንጀለኞች የሚል ቲያትር እንሰራ ነበር ብጻት ቲያትር እያብዘኝ ብላለች ብሎ እዛ ብሔራዊ ሚሰራለች ነ ሴል ቲያትር ጋበስኳት ደወልኩላት እንጂ ቲያትር እንድጋብዛት ከዛ በኋላ ስትመጣም ራሱ አላመንኩ መጣች በቃ ነፍሳቸውን ማርጋሽጌቸው ጋር የአደጋ ጊዜ ያችን ናቸው ብድር በቃ አዛው ስጄ ቋንጣ ፍርፍርና ድራፍት ልቃ ብዛት ከትሪቱ በኋላ ሰላሳ አምስት ብር ተበድር እና ብር አጠራል አሁን እንዴት ይዘገነናል ሁለ ብር ከምሳ ኮ ቋንጣ ፍርፍር ድራፍት ብር ከሰላሳ አምስት ሳንቲም ነው እዛ እንደጨረስን በመኪና ይዛኝ ሄደች በመኪና ሄድ ነው ትልቅ ሆቴል ነው ከዛ ሜኑ መጣ በሚገርምሽ ነገር እኔ ደግሞ በሜኑ ምናምን አዝዤ በልቼ አላቅ የብሄራዊ ቲያትር ትልቅ አክተር እኮ እዛ ረኮ ያየውና ሲጀምር ነገር ምን ይምጣለ ስትለኝ አይ እኔ እንደዚህ ግርግዳ ላይ ከተጻፈ ቀዮጥ ሚስቶ ምናምን ነው እንጂ እንደዚህ በልቻ ያላቅም ምናምን አልኳት በዛ በቃ ሳቅ ተጀመረ ጨዋታ ከዛ ስናወራ ያው ቅድም እንደነገርኩሽ እንግዲህ ስላለፈ ታሪኬ ማውራት ጀመርኩኝ ነገርካት ለእዚህ ነበር እንደዚህ ሆኖ ምናምን ስላት በጣም ተገረመች እንዴት ምናምን እንደዚህም እንቀጥላለንም ምናምን የሚልም ሁለተኛ ዝንብላ ቲያትር እንድጋብዛት ነው እንጂ ሌላ ምንም ምንትን አልነበረኝ አወራን ብዙ አወራን በቃ ስለ አስተዳደጊ ስለ ስፍሪ ስለ ኑሮዬ ምናምን አወራት በጣም ገረማት ራበልትን ጨረስን እጀንታ ታጥቤ ስመጣ ቢል መቷል እንደዚህ ስል በቃ ዲብ እየቀረው ዛ ደርቁ አልኩ እጂ እጂ ማራገብ ጀመርኩ እንደዚህ ያልኩ ወይ ምናም ሰራ እንዴ እኔ ለቀብዝ ቢ እኔ ማይ እኔ ነኝ መቀፈለ ምናም አለች ወደ ወንዳ ፋልኩ በጣም ይገርማል ይሄ ቆ አሁን የሶስት ወር ደሞዜ ነው አልኳት እ ምናም አለች ሶስት ወር ከዚህ ይችላል የሶስት ወር ደሙ ነው ምናም እዛ ሳቅ ተጀመረ ምናምን አለ በቃ አሁን ወደፊ እንትን ቀጥለን እያወራን ምናምን በሌላ ጊዜም ተገናኝተን ስናወራ እንዴት በቃ ግልጽ መሆን እንተናለኝ ደስ አለኝ በሚል ነገር ነው ያወራ ነው የጀመር እኔ ደግሞ እንግዲህ ከውልደት እስከ ሞት ማውራት ደስ የሚል እና እንዴት እንደነበረ ምናምን ነገርኳት እዛ እሷም ኢንተርቪው ሰጠች ሰለሳምስት ብሩንም ነገር ኳ ታሪኩን ተብድሬን የመጣት አልካት ዲ ዝማ ትልም ይሄን ኳን ተስፈምን እንዲ ሌላ ቀን ደግሞ ሰለሳምስት ጌታ መጣሉ በዛ በቃ በዛ ተሳሳቅል ሌላ የገረማት ነገር እንደዚህ እንደዚህ ምናምን አለችኝ ካሳንችስ ነው ቤቴ እንትነ ነገ መምጣት ከፈለክ የት ነው እንደዚህ ብጻት ቤት ሚል ናይት ክለብ ምናምን

እኔ ግን የፍቅር ሶስት ልጅ እንዳላችሁ ነው ማቀው እሷ ለቀድማ እንድ ልጅ አደለም ተስፋ ግብርሃና ከፍቅር በፊት ሁለት ነው የምትቆጥሩት ሶስት ነው ማቀው ኔ ግን እንግዲህ አለ ልጅ የካድከው ነገር አለ አንድ ማትናገረው እንግዲህ ማስረጃ ካለ ማስረጃ አለ ባቢሎን በሳሎን የኔ ልጅ ነው የባቢሎን በሳሎን አዘጋጅ አንተ ልክን ሀያ ስንት አመቱ ነው ባቢሎን በሳሉ ባቢሎን አሁን በሀያ ሁለት አመቱ ነው እንትን ያለው በሀያ ሁለት ስለ ባቢሎን አንዲት ነገር አንዲት ነገር ብቻ አይደለም ባቢሎን ሰፊ ታሪክህ ነው በጣም ሀያ አመት የቆየ ቲያትር ማንም ያዘጋጀው ያ ነው በዚህ አጋጣሚ ልጄን እንደሞግዚት ሆነው አፍቅረው ጠብቀው እዚህ ደረጃ ላደረሱ የሙያ ባልደረቦቼ እጅግ እጅግ አድርጌ ከልብ አመሰግናለሁ አንቺም ነበርሽበት እና እስከ ዛሬ ድረስ እንደ ራሳቸው ስራ ጠብቀው በፍቅር ወደውት ይሄ ጎደለ ያነሰሱ የለም ብለው ሳይሰለቹ እስከ ዛሬ ድረስ ጠብቀው የሰሩትና እንደዚህ ስም ያሰጡት እዚህ ደረጃ ቲያትሩ ላይ የተሳተፉ ባለሙያዎች ከሌ ከከሌ ማለት አልችልም። እዛ ላይ የተሳተፉት በሙሉ ሲጀመር ከመጀመሪያው ጀምሮ የነበሩት አሌክስ አለ አለማየ ታደሰ ሉሌ አሻጋሪ አለች። እንጸተ እንግዲህ ህን ያህል ዘመን ሳይቀየሩ የሰሩት አለማየው ሉሌ እንጸተ የተወሰነ ጊዜ ሶፊያ ሰርታለች ና እስከዛሬ አሁን ራሱ ቲያትር ቤቱም ሊመሰገን ይገባል ተመልካቹ 47 ጊዜ 30 ጊዜ አየት የሚል ተመልካች አለ እና በጣም ደስ ይላል ወደኋላ መለስ ብለሽ ስታስቢ ደግሞ ወደ ሁለት ዓመት ይሆናል የተለማመድ ነው በየትምህርት ቤቱ ነበር ምን ለማመደ መጀመሪያ በግል ነበረ ምንሰራ የነበረ ሰለሞን ሙላት እና በግል በጣም ብዙ ለፍተናል ከዛ በኋላም እንግዲህ ቲያትር ቤት ከቀረበ በኋላ ግምገማ ተብሎ በሚገርም ሁኔታ ስድስት ጊዜ ብቁ አደለም ተብሎ ከመድረክ ወደ መድረክ እንዳይቀርብ ትልቅ ትግል ነበር ልጆቹም ጓደኞቻችን የጋበዝ ናቸው መተወያዩልን የረዱናሉ ጋሻለሙ ገብራ እና በጣም ብዙ እገዛ አርገውልናል እና እስከ ዛሬ ድረስ እዚህ ለመድረሱ የተሳታፊዎቹ የተዋንያኖቹ ትልቅ እገዛ ትልቅ ጥረት ነው እና በዚህ አጋጣሚ ከልቤ ከልቤ በጣም አለው በጣም አከብራችኋለሁ እግዚአብሔር ይስጥልኝ እድሜና ጤና ሰጥቶን ደግሞ ሌላ ስራ አብረን እንደምንሰራ ይህንንም ደግሞ ባቢሎንን አሁን ሀገራችን ሰላም ይሁን እንጂ በየክፍለ ሀገሩ እየዞርን እንሰራለን ትልቅ ጉልበቴ የነበራችሁ እስከ ዛሬ ድረስ እንዲቀጥል ስላደረጋችሁ ሁሉ እጅግ አድርጌ አመሰግናለሁ

እንኳን ተካፍሎወሚሳሬ በነጻስሳደባል እኔ ከብሔራዊ ትያትር ማስታውሰው በጣም ፍቅራችንን መቀባበላችንን መከባበራችንን ነው ሌላም ቦታ እንዲ ቢሆን እንደ ብሄራዊ ትያትር ቢሆን እላለሁ። በጣም እና ውድነ ክፍሌንም በጣም በዚህ አጋጣሚ ልናመሰግ ነው ይገባል እንደ በቃ ጉዳዩ ነው ተስፋዊ ነው አዘጋጅ ነው ቲያትር አዘጋጅቶ የሚኖረው ብዙ ጊዜ አዘጋጅ ነው ደራሲዎቹን ብዙ ናያቸው እና ውድነ ክፍሌ በዚህ ሊመሰገን ይገባዋል ብያምናለሁ በጣም ድሮ የነበረው እኮ እንግዲህ ድሮ እያለን ስንል የነበረው ነገር ይሄ ነው አዘጋጁ የግድ ይኖራል ምን ጎደለ ዛሬ ምን ስተት መብራት ላይ ስተት ነበር ወይ ድምጽ ላይ ስተት ነበር ወይ የአልባሳት ጉዳይ አሁን እንደፈለግሹ ዛሬ ይሄን ለብሰሽ ነገ ደግሞ ሌላ ዛሬ ጸጉርሽ ይሄ ከነጎዳያ ሌላ አይደለም በቃ አንድ ጊዜ ከተሰጠሽ ቲያትር ውስጥ ያልቅ ድረስ እንደዛ ነው የሚሆነው እና መቶ አዘጋጁ ደራሲው እንዴት ናችሁ ማለት ለተዋናዩ ትልቅ ሞራል ነው ዛሬ ጥሩ ነበራችሁ ብሎ ሲናገር ደስ ይላል እንዳልሽው የሆነ ዝግጅት ሲኖር እየተገናኙ አንድ ላይ ማሳለፍ እነዚህ እነዚህ ነገሮች ሁሉ አሁንም ቢቀጥሉ ቢለመድ ሁለተኛ የሆነ ችግር ሲደርስ ያኔ ወይ ደስታ ሲኖር እንጠያየቃለን አሁንም እንደሳ ነው ተስፍሽ በጣም ነው ደስ የሚለው አሁንም እንደዛ ነው ከብሔራዊ ቲያትር እኔ ከብሔራዊ ቲያትር ከወጣው ቆይቻለሁ ግን በእውነት ልቤ ብሔራዊ ቲያትር አለ በጣም ነው ያደግንበት ቤት ነው ሌላ የምናውቀው ነገር የለም ቅድም እንዳልከው አሁን ከክፍለ ሀገር ከተፋ ከሰኞ ከአርብ ተሄድና አርብ ተመለሰ ቀዳሚና ሁድ ትሰራለ። እና ቤተሰብህ እሱ ነው አመትባል ቤተሳችን የምናሳልፈው እኮ በጣም በጥቂት ነው በጣም እድለኞች ከሆነ እንደውም እኛ ቲያትር ክፍል እድለኛንን ለአመት ባለ ማክበር አብዛኛው ጊዜ ዘፈን ነው የሚቀርበው አዲስ አመትና ያን ጊዜ በቃ ቤተሰብ ጋር ለመሄድ ለበአል ምናምን ከዛ በተረፈ በኋላ ሙዚቃ እየቆመ ሲመጣ ቲያትር መግባት ጀመረ ሙዚቃ መሀል ላይ ድራማዎች መቅረብ ጀመረ አጫጭር ድራማዎች እንደዛበዋዜማ አሁን መስከረም ጳጉሜ አምስት ወይ ስድስት ብሔራዊ ቲያትር ምሽት ላይ የሚደረገው ዝግጅት መቼም መቼም ሚረሳ አደለም እዛ ክበብ ውስጥ ያለው ነገር ሰው አምሽተሽ ክበብ ገና ስትገቢ ያለው ድባብ ሁሉ ሰው እዛ ጋር ተቀምጦ ትልልቆቹ ሰዎችን ስታይ በጣም ያስደስት ይችላል ገና ስትገቢ አሁን የለም የሆነ ጭስ ይጨስ ነው የምታየው ብሄራዊ ንትን ውስጥ በፊት እኮ ተወዛዋዦች በዚህ ጋር የማሽቶ ነው ይባላል በዚህ ጋር ሀንንትና ናቸው እንዲ በቃ እና ቀና ብለሽ ሁሉ አታይም እዛ ጋሽመራዊ ዛጋ ይቀመጣሉ ጋሽ ሰይፍ አሉ ጋሽ ጀንበሬ ጋሽ ጌቾ ገና ዚ ስገቢ ደመስ እና ገባሽ ፈርተሽ በሙሉ አይንሽ እንኳን አታይም ወደ ክብ ታስቆርጫለሽ ቁርስ ሻይና ዳቦሽን ሻይሽን ትቀበያለሽ በላሽ እንደዚህ ምናምን ና ናይስቲ ምናምን ካልተባልሽ ወደ እነሱ ጋር ለመሄድ አክብሮቱ ያለው ነገር እየተሰራም ማንም እንደዚህ መጥቶ አዳራሽ ውስጥ ቁጫ ድሮ ግቢ ለመግባት ብሔራዊ ቲያትር ግቢ ለመግባት ያለው ፈተና አሁን እንደዛም ይሁን አይደለም እንዳሁኑም ይሁን አይደለም በዛ አሁን ማታቂው ሰው አዳራሽ ውስጥ ቁጭ ብሏል ቲያትር እየሰራ ቲያትር እየተለማመድ አዳራሽ ውስጥ የማይመለከተው ሰው ቁጭ ብሏል ማናቀው አርቲስት ያልሆነ ሚያጋጥሙኛል ቅርብ ጊዜ የምለማመደው ቲያትር አለና ማነ አልኩት ማንም አይደለም ከነንትን እኔ አፈሬ ከነንትን አጋን ይመጣው አልኩትና ምንድን ነው ይሰው ይያልኳቸው ማንም ገብቶ ቁጭ መብት ነው እንደሱ የለም በፊት ሌላው እኮ ቲያትር ክፍልኛ እንደገባን አዲስ ሆነን የሚለማመዱት አዘጋጁ ካልፈቀደ ቁጭ ብለሽ ማየት አትችል አሁን ማንዩን ማንዩን ገብቶ ላን ሲፈልግ በሞባይሉ ይቀርጻል ቁጭ ብሎ እሱን ነገር አይቻለሁ የቴድሮስ ራእይ መዝጊያ ጊዜ ሰው ሁሉ በሞባይሉ እየቀረጸ ነበር ሁሉም ሰው አይደለም። በጣም ነበር የሚያስደነግጠው በትሪት ማል ይቀርጻሉ የተለጠፉ አሉ ከትሪት ላይ እየተቀነጨበ ይለጠፋል ያ በፊት አስተናባሪዎቹ አዳራሽ ውስጥ አሉ ካሜራ ይዞ የሚመጣ ሰው ማስቀመጫ ቦታ አለ ይቀመጣል መሳሪያ ያዘ ሰው እዛ አስቀምጦ ነው የሚገባው አሁን ቴክኖሎጂ ነው ስልክ ግን አዳራሽ ውስጥ መሆን አለባቸው ልክያን ሲያዩ ማስቆም መቻል አለባቸው ድሮት ዚለኛል ፎቶ ሲነሳ ሰው እንደሚያወጡ ስልክ እንደማይወራ በእኔ ድምፅ አግኝቻለሁ ተስፍሽ አሁን ያላችሁት የምትወዱት የኢትዮጵያ ብሔራዊ ቲያትር ውስጥ ነው እባካችሁ ሞባይላችሁ እንድታጠፉ በአክብሮት እንጠይቃለን የሚል ድምጽ ደሳ አለ ሁለካዜቤትእያሰብ ግን እኔ ያየሁት መድረካችንን ምን ያህል እንደምናከብረው ነው ሞባይል ስልክ ማውራት አይቻልም ስልክ ሲጠራ ኢሪቴት ነው የሚያደርገው ሰው እየሰራ በጣም ነው የሚከብደው እና ግን ሲቀረጽ አይቼ እሱ ነገር ደስ የጭሱ ምን መሰለ ተስፍሽ ይሄ ፈረሰ ግቢው ፈርሶ እየተሰራ ነው እዛ ጋር ማይገባ ሽታ እንዳይመጣ ትንኝ ምናምን እንዳይመጣ ነው ጭሱ እና ቅርብ ቀን ከውጭ ሀገር ስለመጣ እንዳይደብር አይ ምንም አይደብ የሚሸት አሁን ምን እንድነመሰለሽ እዛ ጋር ስትገቢ ነበረ ሶፋው በሙሉ እዛ ላይ ተደርድሮ ወደ ሆነ አንድ የተከበረ ስፍራ እንደገባ ይታወቃል ስትገቢ ከመሬቱ ጀምሮ እነት እያልጋነሽ ነት የወንሸት የፍቅር ምናምን ሲናገሩ ድሮ ኮስ እኛ እንትኑ የምነበረዱ ከማንፀባረቁ የተነሳ ውስጡ ሱሪያችን ይታይ ነበር ይላሉ መስታወት ነው እዛ ጋ ያለው አሁን ያለው አዋራና ያለው የማስቲካ ብዛት እዛ ጋ ለእኛ እንኳን እንዲ የተሰማን እነሱ አሁን መጥተው ሲያዩ ምን ያህል መልካችንን እንደዚህ እንደዚህ እያለን በወለሉ እናይ ነበር ይላሉ ይቀርታ ወደ አዲስ አበባ ዩኒቨርሲቲ ሊመልስ የሀመር ታሪክን የሰራችሁት ፎቶግራፋችን ላይ አለ ራቁትህን ከብት ዘለልክ አዘለልክ አዘለልክ ዳይሬክተሩ ነበር እና ምን ነበር አሁን ዛ ዩኒቨርሲቲ በጣምተበስለሀኝ ናኦድ የሚባል ልጅ ነው በዚህ አጋጣሚ እሱንም በጣም አመሰግነዋለው ትልቅ ለቲያትሩ ጉልበትና ውበት የሰጠ ልጅ ነው ምክንያቱም ያን የፍቅረ ማርቆስን ሀመርን ለመስራት ስንስማማ በግሩፕ ስራ ሲሰጠን እኛ እሱን መረጥንና እሱን ሰራን ከዛ በኋላ መደረግ አለበት ሪችዋል ነው ያው ባህላዊ እንትኑ ክንውኑ መደረግ ስላለበት ያለውን ነገር ነው የምታሳየው ና ደፍሮ እንትን የሚል ሰው ጠፋ ልጆቹ ደግሞ በጣም ይሰሙኛል ያከብሩኛል እና እኔ ያልኳቸው አሁን በእኔ እድሜ እና በእኔ ሰውነት አይሆንም ጎረምሳ ልጅ ነው በባህሉ ያንን ወደ ወጣትነት የሚመጣ ልጅ ነው ሚዘለው እንትኑ አሁን እኔ ጉዳይ አይደለም ራቁቴን ብዘል ግን ይፋለሳል ትልቁ ሰውዬ እንደዛ ሊሆን አይችልም ለዚህ ወጣት ልጅ ነው ይህን የሚያደርገው ራቁት መሆን ምንድን ነው ያው እነሱም እየኖሩት ነው እና እኔ ለምን አልዘልም አለኝ እሱ እኔ ልጫውቱን በጣም ደስ ይለኛል ልጆም ገና ያኔ ወጣት ነው ቀጭን ረጅም ነው እኔ ሆናለሁ ምናምን አለ ግዴታ ከሆነ እኔ ሆናለሁ በጣም ደስ ያለኝ ከፍታ መጣችሁ መድረክ ላይ ሰራን ቴክኒካል እሱን አድርገን ሰራን ጥሩ የሙከራ ጊዜ ነበር አሁን እንደዚህ አይነት ነገር ሲሰሪ ጉልበትሽን የምትፈትሽበት ነው ለለውጥ ነው ትምህርት ያው የተፈጥሮ ነገር እንዳለ ሆኖ መስመር የምታይበት የምትመረምርበት ነው ስለዚህ አየን እንዴት ነው ልንሰራ ምንችለው ሜካፕ አሁን እኔ በፊት ጀምሮ ሁሉን ውስጥ የመግባት ስለነበረ ልጆቹም ልክ እንደዛ እንዲሆኑ ፈልግ ነበርና የየራሳቸውን ልብስ አንዳንድ ዲዛይን ቀድጀ እንትኑን አመጣው የየራሳቸውን ልብስ ሰፍተው እንዲመጡ ሜካፕ በአጋጣሚ ሰለሞን ቦጋላን በዚ አጋጣሚ አመሰግናለሁ ወደ ሀመር ሄደው ነበር አፈር ይዞ ሊመጣ ከዛ ሜካፑን ቀብቻቸው ጌጦቹን እያንዳንዱ ምን እንደሚመስል እንትን ካልም በኋላ እሱን ሰራን በጣም ደስ የሚል ነበረ በኋላ እዛ ከሰራን በኋላ ለብሔራዊ ቲያትር ሳኛ አመት ሲከበር እዛ ላይ ደግሞ ሰራ ነው ትልቅ ተቀባይነት ነበረው ከዛ በኋላ ያ የኛ ባች በጣም የሚገርመው የመጀመሪያዎቹ ነበርን ለቲያትር ኤክስቴንሽን ንሽን የማታ ትምህርት ክፍል አልነበረም ቲያትር ስለዚህ ከዛ በኋላ ነው ብዙ ልጆች የመጡት ከቲያትር ቤት ሄድን አሁን እኔ ያለው ደረጀ መቤት ነበረች ትግስት አለሙ ደረጀ ደመቀ እና እኛን በማየታቸው ከተለያየ ደግሞ ሙያ የመጧሉ መሀንዲሶች ነበሩ መምህራን ነበሩ ዝም ብሎ በቃ ገና ደግሞ ትምህርት የጨረሱ አስራሁለተኛ ክፍለ የጨረሱ ወጣቶች ነበሩ እና አሁን ትልልቅ ቦታ ላይ የደረሱ ልጆች አሉ እኔ በጣም እድለኛ ነኝ ሆሊላንድ የጥበብ አካዳሚ ሚል ነበረን እና እዛ ያስተማርኮቸው እኔ ሱራፌል አሌክስ ነበርን እና አንድ ወዳጃችን ታይ የሚባል እሱ ነበረ ገንዘብ ሰጥቶን እንትን ያልነው መቀጠል አልቻለም ያው እኔ የሄድኩኝ በአንዳንድ ምክንያቶች እንጂ ወደ 285 ልጆች አፍርታና ከተማ ውስጥ ያሉት ትልልቅ ዳይሬክተሮች እነ ሄኖክ እነ ግሩም እነ መስፍን ጠጆ ዘሪቱ ዘሪቱ ከበደ ግሩም ኤርሚያስ ተዋናዩ ግሩም ኤርሚያስ ነግሮኝ ነው መተሽ ታቂያለሻለኝ እንግዳውነሽ ተስፋ ጠርቶች ንጉስ ነገር ሰርቻ አለ ካባ ለብሼ ትዛ ልልሽ ሲነግረኝ አላስታወስኩት እውነት ትዛ ልልሽ ማደለኔ ግን ላንቺ ሰርቻለሁ እና በጣም ደስ ሲል ነበር ያንን እዛ ያስተማርኳቸው ልጆች ሆሊላንድ ውስጥ እድለኝነቴ ደግሞ ከእኔ ጋር ቁጭ ብለው ደግሞ ዩኒቨርሲቲ ተምረዋል አብራችሁ ተማራችሁ አሁን አብዱልከሪም ጀማል አብዱልከሪም የሀገር ፍቅር ስራ እስኪያጁ እሱ የኔ ተማሪ ነበረ ሆሊላንድ ስንማር ደግሞ አብረን በጣም ደስ የሚል ነው እና እኔ እንደ ድለኝነት መወስደው ሲጀመር ከዛ ከሚኒልክ ትምህርት ቤት ከዛ በኋላ ብሔራዊ ብሔራዊ ስገባ ደግሞ ወጣቶችም አሉ ነባሮቹ ሜድሮዎቹ አሉ ከእነሱ ጋር አንትናልኩኝ አሁንም ደግሞ ባለው መጥቼ ስሰራ እንደ አዲስ ስሜት ብቻ ነው ያለኝ ወይስ ይህን ያስ ውስጥ ያለ መስራት ይችላል ብዬ እንደገና ወደ 120 ልጆች አሰልጥኜ ከዛ ውስጥ መርጬ የሳጥና የላበሳን ጌታቸው ታበቀኝ ያዘጋጀሁትና ለምን ተለፋለ ሰዎች አሉ እንደዚህ የሰለጠኑ ልጆች የራሴ አቅሜ መፈተሽ ስለመፈልግ ነው ምን ደረጃ ላይ ነኝ ያለሁት የሚለውን ያየሁበት ነውና ዳይሬክተር የመሆን አቅምህን ነው መፈተሽ እንዴት ነው አሁን ዝም ብሎ ስሜት ብቻ ነው ምክንያቱም 1213 ዓመት ርቆ መመለስ ከባድ ነው እዛ ሽንኩርት ስከትፍና ስጋ ስከትፍ ኖሬ መጥቼ ሬስቶራንት ከነበረ በቦታው የሚያስፈልገው ሽንኩርትና ስጋ መክተፍ ነው እንጂ ቲያትር ማዘጋጀት አለ ስለዚህ አንዳንዴ ለስሜቴ ጠዋት ሬስቶራንቱን ካጸዳው በኋላ እንተናርጌ ስራው ገና ምናምን እስኪጀምር ድረስ መጽሐፍ እጄ እያነበብኩ እየጮክ ጠዋት ላይ ራስ ቲያትር እየሰራው እንዲመስለኝ ቤት ውስጥ ጎራ እያነበብኩኝ ያነበብኩኝ ማለት ኦኬ ወይ ከዛ ሌላኛው ታለንት ተገለጠ አውስትራሊያ የኮቪድ ግዜ እስኪሱን አጫውተኝ ኦ ሳሊሆን ኩኩ ሳሊም ሆነ እንሰማው ልጅ ነገረች ቀልድ ነው ዝም ብዬ ጀመርኩና ቀን የሆነ አበባ አስቀምጣለች ልጄ እና ካርቶን ላይ ነው ዝም ብዬ እሱን በፊትም ዝም ብሎ የእንቁጣጣሽ አበባ ምናምን እንጂ ስዕል መስመር እንኳን ቀጥ አድርጊ አስምሬ አላቀ ከዛ ዝም ብዬ ስል ቀጠሉ ምናምን መጣልኝ ከዛ ባዙን ሰራው ኩና ሳሳያተው ቆንጆ ነው ምናምን ቆይ ቀለም ገዛላለሁ ምናምን አለችኝ ብጽየናት ልጅ ና ል ፍቅር ከዛ ደግሞ ዝግ ነው ሱቆቹ ምናምን ዝግ ናቸው እንደዚህ አይደለም ከሰፈርሽ አምስት ኪሎ ሜትር ርቀት ብቻ ነው የምትጁ ለዚህ ከአንድ ቤት ያውም ሁለት ሰው አሄድ ገበያም እንደዚህ ስቴጂ አንድ ሰው ከአንድ ቤት ነው የሚሄደው ዝግ ስለነበር ዝግ ነው እና አይፈቀድምም ርቆ መሄድ በኋላ ያገኘችውን ወረቀቶች ቀለም ምናምን አመጣችልኝ እዛ ያው ዘመኑ ደግ ነው ደግሞ ዩቲዩብ ምናምን እያየው የሰራቸውን ነገሮች አሳይታኛለች ለተመልካቾቻችን አሳያለሁ ቫዞችህን ምናምን ይሰራቸው ሴሎቹም አሉ የቀለም ቅር አባትሽ ምን ምን ይሰራ ነበር እዛ ምን ልጠይቀው አውስትራሊያ ያለ ማቀው ነገር የለም ስለሱ ምን ልጠይቀውላት አለው አባቴ እኮ ታለንቱ ተገኘ ሰአሊ ነው እኮ አባቴ በጣም ጎበዝ ሰአሊ ነው ብላ ስዕሎችን አሳየች ዝም ብሎ ተፈጥሮ ነው አሁን ፊት መሳላ ቃተኝ አልኩ ፊት ስላት አራት ትልልቅ መጽሐፍ ገዝታ አምጥታ ሰጠችኝ ፍቅር የምንላርገ ይህን ከዚህ እያነበብክ ስራ ምናምን አሁን እንደገና ሌላ ትምህርት ቤት ገባ ነው ሞከርኩ አንድ ሁለት መስመሮችን እያየው በቃ ተው ሲሄድ ስዕል ትምህርት ቤት ይጅ የሚያስተምሩ ሰዎች ጋር አሉ ጓደኞችም አሁን ለማንም ነገር ዋለው ማንሉ ለሳሚል ተስፋዬ ነገር ዋለው እንትና ነው ጋ ሸቱንም ካገኘት ሸቱጥሩነን ጥሩ የቀለም እንትም ስሜቱን የሆነ ዋና ዋና የሚባሉትም ከነሱ በጣም ጥሩ መደበሪያ በጣም ጥሩ ነው አይ ብጽዬም እንደ አባቴን ታግዘው ነበር ቫዞቹን ሲሰራ እንደ አብራው ትሰራ ነበር በሎክዳውኑ ጥሩ ስራ አግኝተው ነበር አባትና እናቴ ያለች ነበር ካፍታ ቆይታ በኋላ ተመልሰን እንገናኛለን ካፍታ ቆይታ በኋላ ተመልሰናል እረኛይ ላይ ሰርተሃል እንዴት ልትሳተፍ ቻልክ ከረጅም ጊዜ በኋላ ነበር እና በቴሌቪዥን የሰራቸውን ድራማዎች እስኪ ንገረኝ አሁን አንዱ ትልቁ ደካማነት ጽፈን እናስቀምጥም አሁን የሬዲዮ ፕሌዎች አሉ ከቅዳሜ መዝናኛ ያኔ እሁድ አለ በጣም ደስ ደስ የሚል እነ ሱራፌል ወንድሞ የሚጽፉት ከዛ ቴሌቪዥን እንተንሰራው አጋጣሚ ከቃል በኋላ አጋጣሚና ቃልን አስተምሳለሁ አጋጣሚ እጣፈንታ ነው ወሰለኝ ተስፋዬ ማሙ እጣፈንታ ነው እንዴ ዘመንም ላይ ሰርታል አዎ ዘመን ከዛ የከመጣው አርስ መጣው ዘመን ላይ ነፍሱን ይማርና መስፍኔ ዘመን ላይ ገባው ከዛ እንትና ቅድስትን አገኘዋት ከዚቲ ብሄራዊ እና በቃ ኔ እንደው ሌ ማስብ ነበረ እንደውና የምትቆይ ከሆነ እንደዚህ ብንሰራ ምናምን አለች በጣም ደስ ይለኛል አልኩኝ አጋጣሚ ደግሞ ያው ሙሉ አለምም አለች በጣም ደስ ይላል እውነት ነው ሁሌም ነው አንቺን ፊት ባዮ ሁለ ማወራው ስለሆነ ደሙ ላለምና ከአረጋ መጫወት ጉልበት ይሰጣል እዛ እና ይስጥልኝ ሌላም ቦታ ምለው ስለሆነ ደግሞ ምንም አደለም ዬ ነው እና መተያየቱ አሁን አዙሪት ላይ ሉሌ ስሜት ዝም ያለ ነው ካራክተሯ ግን የምትጫወትበት መንገድ የነበረው አሁን የዛጋ የነበር ነው መግባባቱ እንተጋገዝ ነበር ዝም ብለን የቤታችን አደለም ጥነተን የምንመጣው ስንሰራ ውበትን ፍለጋ ስንሰራ ንጉስ አርማን ስንሰራ የነበረው ነገር አዙሪት ሲሰራ እያንዳንዱ ሰው ከራሱ አልፎ ለጓደኛው ጽባሪ ነው የሚጨንቀው እንዲ ብትለብሽስ ይህን ዲብቲ ውስጥ ከዳይሬክተሩም ውጪ እና ጉልበት ነበረን በጣም እና እሱን ስሜት በተወሰነ መንገድ መመለስ አለብን የሚል አሁን ከጌትሽም ጋር አላወራሁም ለሙሌ እንኳን ትንሽ ጫፍ ብያለሁ ለአንቺም ነግር ውበትን ፍለጋን ምን ነበረ እንዴት ነበር ስንሰራው የነበረው ይሄ አሁን ወጣቱ ትውልድ አያቀውም በዩኒቨርሲቲ ያሉ ወጣቶች አያውቁትም እና ለሶስት ወርም ቢሆን ለአራት ወርም ቢሆን ብንሰራው እንዲነበር ምንሰራው ወይ ደስ ይላል ከሆኑ ጌትነትንም ውላለምንም ንገራቸውና በጣም መስራት እንችላለን እንዲህ ድሮ ስንሰራቸው እኛ በጣም ውስጣችን የነበሩትን ያመጣን ከዚህ ትውልድ ጋር ብናስተዋውቅ እንዴ ፍለጋ ፍለጋኮ ትልቅ ፕሌ ነው በሳምንት ስንት ጊዜ ነበር ሁለት በሳምንት ሁሉ ጊዜ ሁለቴም ሞልቶ ተዘግቶ ከዛ አለም ሲኒማ መስራት ተጀመረ አለም መስራት ተጀመረ ኦዲንሱ በጣም ደስ ብሎት ነው የሚያየው ካየም በኋላ አሁን አዳዲስ ለሚጽፉም ሆነ ለሚያዘጋጁ ልጆች እንዲ ነበር እንዲ እንዲሉ የለም የተቀረጸ ነገር የለም የተቀረ ነገር የመድረኩ ቢኖር አሁን አውጥተሽ ብታሳይ ቀጥሉ ባለሙያ ምንም ነገር ሳይጠቀም ሶሻል ሚዲያ ላይ ይወጣል ተጠቃሚው ሌላ ነው ስለዚህ በመድረክ ማሳየት የአጻጻፍ ቴክኒክ ሊማሩበት ይችላሉ የዝግጅት የትወናውን ጥበብ የመድረኩን ውበት ሊያዩት ይችላሉና እንደሱ አይነት ነገሮችን ወደኋላ መለስ እያለን ብናሳይ እርግጥ ነው ዛሬ ሰው ሁሉ በየቦታው ይሮጣል ቢሆንም ግን ማስታወስ አያቅተንም በዚህ በዚህ ጊዜ ለምንወደው ጊዜ ለምን ለምንወደው ፕላይ ጊዜ እንደማናጣ በየራሳችን አይተነዋል ምን ያህል የመድረክ ስራዎች ሰራ መድረክ ቲያትሮች ምን ያህል ሰራ ምን ምን ሰራ ካስታወስክ በስማቸው ከሳይቃጠል በቅጠል ከጀመር ሳይቃጠል በቅጠል ኮሌታ እነዚህ የትምህርት ቤቶች ናቸው ጤና ይስጥልኝ ቅርታሽን የሚል ከነጋሽ መላኩ ጋር አንድ ጦታ ጠናው እንጂ አልሰራም አሉላ አባነጋ ከዛ ዘለለኝ ጌትነት መጀመሪያ ብሔራዊ ያሰራኝ ከዛ በኋላ ውጫ ላይ 17 አለ አባትየው አለ አለ እርጉ ሆር ያለ ነጻ ወንጀለኞች እንግዲህ ኢንተርናሽናል ተጻፈ አዙሪት ዋናው ተቆጣጣሪ ሀሙስ ይጻፍና በቁጥር እንወቀው እንጂ ተስፍር እስቲ እንጽፈዋለን አንድ ጊዜ በጣም አስደነቀኝ የቲያትር መቶኛ አመት ሲከበር አጭር ነገር ሰርተን ነበር ክስፒር ኢትዮጵያዊ ነው የሚለውን ማእዛ ውርቅ ያዘጋጀችውን ትንሽ ነበረች የተጫወትካት ቦታ አንተን የሚያክል ትልቅ ተዋናይ እንዴት ችን ብቻ አላልክም በደስታ በትጋት በሚያስደንቅ ዲሲፕሊን ነበር የምትሰራው እና እሱ ነገር ገርሞኝ ነበር ከምን የመጣ ነው ተስፍሽ ያው እንግዲህ ሲነግሩን ስንጀምር ጀምሮ አሁን የነበረው ትልቁ እንደ ምሳሌ ሁል ጊዜ የሚነገረው የተዋናይ እንጂ የገጸ ባህሪ ትንሽ የለውም እና ዋናው እዛ ተውኔ ላይ ስትሳተፊ ምንድን ነው የሚፈለገው ዝም ብሎ ብርጭቆ አስቀምጦ መውጣት ሊሆን ይችላል ግን እንዴት ነው የተሰጠሽን ነገር በትክክል ተግባራዊ ያደርገሻል ለቀጣዩ ተዋናይ ትልቅ ረጅሙን ኑሮ ለሚጫወተው ምክንያት ነሽ ያ በሰዓቱ መግባቱ ትክክለኛ ቦታ መቀመጡ አዘጋጁ ያለሽን ነገር ተግባራዊ ማድረጉ እነዚህ እነዚህ ነገሮች በሙሉ ከተለያዩ እንዳልኩሽ ነው ከተለያዩ አዘጋጆች ጋር ሰርቻ አለሁ እና የእነሱን ጥሩ ጥሩ ጎን እንዴት ነው የሚጠቀሙበት እንዴት ነው የሚሰሩት የሚለውን ነገር ከእነሱ ውስጥ በዛ ላይ ትልቅ እድል ነው በቲያትር መቶኛ ዓመት ሲከበር ተሳታፊ መሆን ሁለተኛ ደግሞ እንደምታቂያት ማዛ ጎበዝ ጸሐፊ ናት አንዳንድ ጊዜ በህይወትሽ አንድ የምታገኙ እድል ሊኖር ይችላል እንትናጋ ብሰራ አሁን አንዳንዴ ፊልም አሁን እኔ እንትን ሲባል ስክሪፕት ቆንጆ የሆንና አዘጋጆቹም ተዋንያኑም ባይሆኑ ከሌ ቢሆን ምናምን ምትየው አለ አንዳንዴ ደግሞ ስላለሽበት ስክሪፕቱን እንዲያስተካክለሽ ግን እነንትን አሉ ሲባል ምትመኛቸው ትልልቅ ሰዎች አላገኛቸውም ሚሆን ምት ሲሆን ስለ ክፍያው አታስቢም ስለ ምኖ ትገቢና ከነሱ ጋር መስራትች ታሪክሽን ታስቀምጫለች ለዚህ አሁን እዛ ጋር የነበረው ነገር ለእኔ ከታሪኬ አንዱ ክፍል ነው እዛ ጋ መቶኛ አመት በዛ ላይ ከረጅም አመት በኋላ ነው እንግዲህ ተመልሰን የተገናኘ ነው እና አንቺ እኔም መድረክ የሰራሁት በጣም ከረጅም አመት በኋላ በዛ ላይ በጣም መወዳትና ማደንቃ ለማዛ እንግዲህ እዛ ጋ እኔ መርጣኝ አብረን ብንሰራ ስትል አይ ምናምን የምትይበት ምንም ምክንያት የለም ለምን አንድ መስመር እና በጣም ደስ ይል ነበረ ነጭነት ተፍቋል እንዲ ከፍ ባለ ተሻሽሎ በከፍተኛ ሁኔታ እንደገና የመጣ ነው ይመስለኝ ሚካኤል ታምሬ ምን ነገረኝ እሁድ ገባ ሰኞ ሪሀርሳል ለምምድ አለ ሲባል መጀመሪያ የተገኘው ተስፋ ገብርሃና ነበር አለ ልረፍ እንኳን አላልክም ተደዋወልን ከጋሽ ተክሌጋ ለመክፈት በጣም ተጨንቋል በዚህ ቀን ምናምን ይለኛል ቃል አልገባልህም ሁን መቼ የሚለው ትኬት መቼ ያገኛለው እንዴት ይመጣለው ምናምን የሚለውን ነገር ለውስን አልችልም ዝም ብዬ መጣው ማለት ነው መቼ እንደመመጣ አላቅም ምናምን አልኩት መቼ ነው መድረክ አላገኘውም ግን ሰኞ ሙሉ ልምምድ ይኖረኛ ቅዳሜ ማት ገባው ሆደን ሰኞ ለት ሄድኩና መድረክ ላይ በቃ ጀምር ይላል እያስረዳ ነው ያው ሰው ተተክቶ በዚህ ምናምን ሲል ብጠብቅ

ስለዚህ ተመልካቾቻችንን ምንድነ የምትጋብዛቸው ምን ቲያትር አለ መንታ መንገድ ዞትር ሁድ በኢትዮጵያ ብሔራዊ ቲያትር ይታያል ተርጓሚው አለማየሁ ገብሬዎት ነው አዘጋጅ ተክሌ ደስታ ነው እንግዲህ እንደምትወዱት እርግጠኛ ነኝ መታችሁ እዩ አዳዲስ ቲያትሮችም እየተሰሩ ነው ተመልካቹም አሁን እየተመለሰ ነው ቀደም ብዬ እንደተናገርኩት የድሮ ስራዎቻችንን በየመሃል እንዳመችነቱ ለማቅረብ ዝግጅት ላይ ነን የተመልካቾቻችንን ስሜት ለማርካት የሚወዱንን የሚያደንቁንን የሚያከብሩንን ድሮ እያለን የምናወራውን አሁን ደግሞ ለወጣቱ ለማስተላለፍ ዝግጅት ላይ ነን የመጣችሁ ስለምታየውን ስለምደግፉን ጅጋርኬ አመሰግናለሁ እዚህ ድረስ መተህ ይህን የመሰለ ውብ ቃለ ምልልስ እንድናደርግ ፍቃድህን ስለሰጠኝ አመሰግንሃለሁ እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን ሳምንት ከሌላ እንግዳ ጋር አዲስ ጨዋታ ይዘንላችሁ እንመጣለን መልካም ሳምንት